ሰላም ሰላም ዩቲዩብ እንዴት ናችሁ? ዛሬ የእግር ቀን ነው። የእግር ቀን ቪዲዮ የሚሰራ አረግም ብዙ ጊዜ። ዛሬ የእግር ቀን ነው። አየሩ ላይክ እዚህ የሚገርማችሁ ማለት ነው፣ ለምሳሌ ስወጣ 35 ዲግሪ ምናምን ነበር የሚለው፣ ግን ከታች ጽሑፍ ላይ ምን ይላል? 35 ግን ፊልስ ላይክ ስንት ነው? 43 ነው። ስለዚህ 35 የሚባል ሪል የለም ማለት ነው። እና ለማንኛውም ዛሬ የእግር ነው የምንሰራው። ያው የእግር ደግሞ ታውቃላችሁ ኢነርጂ ይፈልጋል። ሶ የሆነ አንዳንድ የሆነ ኢነርጂ ድሪንክ ካለ እሱን እገዛለሁ። በቃ ሶ የሆነ ኢነርጂ ድሪንክ ልግዛና ውሃ መያዝ አለብኝ። ዋናው ባደራባ ውሃ በጣም ነው የምጨርሰው፣ እና ውሃ መያዝ አለብኝ። እና ይህቺ ነች የረጅት ምላቾች ናም ግን ሁለት ያፕል ደን እንደዚህ በነገራችን ላይ ፑል ማለት ኢነርጂ ድሪንክ ምናምን የሚያስፈልገኝ እግር ሲሆን፣ ሁለት አሁን ደግሞ አክቹዋሊ ከእንቅልፍ ነው የተነሳው። ያ ግዴታ የሆነ ኢነርጂ ያስፈልጋችኋል። ምግብ ወይ መብላት አለባችሁ፣ ስራ ጠብቃችሁ ወይም እንደዚህ እንትን ማለት አለባችሁ። እኔ ግን ብዙ ጊዜ የተነስቼ ስለሆነ መሄድ የምፈልገው ስፖርት ከእንቅልፍ እንትን ማለት አልችልም ማለት ነው፣ ምግብ መብላት አልችልም። እንደ ሞር ፍሪ ሲሆን አሪፍ ነው። በተለይ የእግርማ ሆዴ ላይ ምንም ነገር መኖር የለበት ማለት አለ። እንቁላል ምናምን መስራት ትችላላችሁ፣ ግን አለመድኩትም የዚህን ሀገር እንቁላል እኔ። ሶ አትሊስት እንደዚህ ኢነርጂ ድሪንክ በእግር ቀን ብቻ እንትን ካልኩን ችግር የለም። በሌላ ላይክ ደረትም ሲሆን አይሆንም፣ ከዚህ ተኛለው ምናምን ነገር። አይ ቲንክ እጅ ሲሆን ነው መሰለኝ ምንም ፍሪ መሆነው። ብበላም ብዙም የማይጨንቀኝ እጅ፣ ትከሻ፣ ጀርባ ሜቢ እሱንም ቢሆን ጀለስ ኢትዮጵያ አይደለም አክቹዋሊ፣ ግን የኢትዮጵያ ባንዲራ አላት ጆራ ላይ ዋስታ ልትሆን ትችላለች ሜቢ። እና ለማንኛውም ብቻ ኮንፈርት አይሰጠኝም እግር ላይ። እቅዴ የእግርም ስለሆነ በዚህ አመት ሞር ስለ ባለፈው አንድ ቪዲዮ ሰርቼ ነበር እዚህ ወንደርላንድ ግን በሚያናድ ሁኔታ ቪዲዮ አልተቀረጸም። እዚህ ፀሐይ አይታችሁ
እኔ አሁን ልሰራ የሄድኩኝ ፀሐይ ከመታኝ ነው ድክም ከመ ነው ያደረገኝ ነው። በተቻለ አቅም ከፀሐይ መራቅ ሴት መሆን አለብኝ ማለት ነው። ግን አሁን ከዚህ ሀገር ፀሐይ የኢትዮጵያ ፀሐይ የሚከብድ ይመስል አሚን እዚህ ፀሐዩ ላይ እንደ ሙቀት አይነስታል ነው። አሁን ኢትዮጵያ ግን ጽዳት ላይ ነው። ዝናብ አይመስልም። ኢትዮጵያ ግን ላይክ ይቀጠቅጣል አባት ዘነማ ሰይጣን ምናምን የሚያስወጣ አይነት ነው። ኢትዮጵያ እዚህ ይመታችኋል ቀን ላይ ግን ብዙ ስለማያገኛችሁ ይመስለኛል። ያው ብዙ ሰውም ስለማይሰራ ቀን ማታ ላይ ወበቁ ነው የሚያገኘው። የማታው ደግሞ እንደምታውቁት ነው ላይክ ያቀላል በሚባል ደረጃ የሚኖር ነው እንጂ ከዛ ውጭ ብዙም። በነገራችን ላይ አንድ ይሄ አፕሉ ብቻውን ፉል እንደሆነ አላገኝ ማለት የሆነ ኢነርጂ እንዳገኘው ተሰማ። ብዙ ጊዜ ያው የሆነ ነገር ላይ የምንበላ ከሆነ አይ ቲንክ አይሰማንም፣ ግን ብቻውን አሁን በባዶ ምናምን ቼክ ስታደርጉት የሆነ ይገባችኋል። የሚሰጣችሁ ኢነርጂ ምናምን የታወቃችኋት መሰለኝ። ለማንኛውም ያው እየደረሱ ይለው እስከ ጥግ ድረስ እሺ። ጂሙ እዚህ ቤት ገብቻለሁ። ከላይ ደስ የሚለው በዚህ ሰዓት ሰው የሚባል የለም። ተመስገን። ትላንት ማርያምን አሰቃይቶኝ ነበር። አየደወይን ትላንት አሰቃይቶኝ ነበር። አሰቃዩኝ ስላችሁ ሲሪስ ቆሻ አይታያችሁም። ትላንት ምን አረጉኝ መሰላችሁ? በጣም ብዙ ሰው ነው የነበረው። አሁን 4 ሰዓት ነው፣ ግን ፀሐዩ ከባድ። አሁን 4 ሰዓት ነው የገባሁት። እዚህ ጋር መንጠልጠል ምናምን ከፈለጋችሁ እዚህ ጋር ምናምን ትችላላችሁ። ያ ግን ገብቼ አላገመ ማለት ቀጥታ ወርታችሁ ነው የሚሄደው። በቃ አለቀ። ለማንኛውም ግን አንድ ቀን እዚህ እንፈጋለን። አርሞሽሽ ሰው የሚባል የለም ማለት ታች ውስጥ ገብቻለሁ። አሁን እዚያ አልተጅ ምናምን ያው እግር እዚህ ሰዓት ነው የሚወስድብኝ። ቀጥታ ወደ እንሄዳለን።
Thank you.